ሰላም እንዴት ናችሁ? ይሄ ኑሮ በሸገር የተሰኘው ቻናላችን ነው። በዚህ ቻናላችን እንግዲህ እንደሚታወቀው አዲስ አበባ ውስጥ ለእናንተ ይጠቅማችኋል ብለን የምናስባቸውን ምርትና አገልግሎቶችን ዋጋቸውን ከከፍተኛ እስከ ዝቅተኛ እንዲሁም ጥራታቸውን እናሳያቸዋለን። በዛሬ ቪዲዮ ደግሞ የሀበሻ ቀሚስ ዋጋና ጥራት አዲስ አበባ ላይ ምን ይመስላል የሚለውን አብረን ነው የምናየው። እንደሚታወቀው የሰርግ ወቅትም እንደመሆኑ መጠን በጣም ተፈላጊነቱን ጨምሯል። ዋጋውን በጣም እየጨመረ ስለሆነ አንድ ላይ እናያለን። እኔ ሳሮን እባላለሁ። ተከታተሉ። ተመልካቾች አሁን እንግዲህ የሚገኘው ሽሮ ሜዳ መካነ ኢየሱስ ህንጻ አንደኛ ፎቅ ላይ 17 ቁጥር ዮናስ ጥበብ ነው። ከኔ ጋር ሆኖ ሰላም ዲነ። ሰላም ጤና ይስጥልኝ። እስክራስን ለተመልካች አስተዋውቅልን። እሺ ሰላም እንደምናችሁ። ዮናስ እባላለሁ። የዮናስ ጥበብ ባለቤት ነኝ። ሽሮ ሜዳ አካባቢ ነው የምሰራው። እሺ እስኪ አሁን የሰርግ ወቅት እንደመሆኑ መጠን በጣም ያበሻ ልብስ ይፈልጋል። ለዛም ነው የመጣ ነው። እስኪ አንዳንድ ያበሻ ልብሶችን ለአዘቦት ቀንም የሚሆኑ ለሰርግም የሚሆኑ እስኪ ያሳየን። እሺ እሺ እናመሰግናለን። ድርጅታችን የተለያዩ ዲዛይኖችን አዘጋጅቶ አቅርቧል። ወቅቱ የሰርግ ወቅት ነው። ለሚዜ፣ ለሙሽራ፣ ለተለያዩ ፕሮግራም የሚሆኑ ልብሶችን አዘጋጅተናል። ለአጃቢዎችም እንዲሁ እና እነዚህ ልብሶችን ያው ማየት እንችላለን። እሺ ከዚህኛው እንጀምር? አዎ አሁን እቺን ጥበብ ብናያት ሲምፕል ናት። በጣም የምታምር ብዙ የተጋነ ነገር አልፈልግም ለሚል ሰው ያዘጋጀናቸው ናቸው። በተለያየ ከለር አማራጭ አላት። እንደምታዩት እቺ ወራጇ የእጅ ጥልፍ ናት እና ዋጋውም አስተያየት ያለው ቆንጆ ልብስ ነው። ስንት ነው ዋጋው? ይሄ የእጅ ጥልፍ ነው እንደነገርኩሽ 5000 ብር ነው ዋጋው። 5000 ብር? አዎ። እሺ ይሄኛው ሰፋ ይላል? ይሄኛው ቢትነስ ይሄ ደግሞ ትክክል። ይሄም ደግሞ ትንሽ ሰፋ ይላል ከዛኛው። በርቀት ከዚህም በላይ ትልልቅ ሰፋፊ ጥበቦች አሉ። ይሄኛው አንገቱና እጁ ጥልፍ ነው። እንደምታየው በጣም የሚያምር ልብስ ነው። አዎ የዚህ ልብስ ዋጋ 5500 ብር። 5500 ብዙም ልዩነት የለውም። አይ የተወሰነ ነው ልዩነት። ይሄ ተለቅ ያለ ነው እስካሁን ካየ ነው። አዎ ይሄ ሰፋ ያለ ጥበብ ነው። በጣም የሚያምር ነው። ጎልደን ከለር ያለው ቆንጆ ጥበብ ነው። ይሄ የዚህ ዋጋ ደግሞ 6000 ብር ነው። 6000 ብር። ይሄ ምንድነው ለየት ይላል እንትኑ? ይሄ ጥልፍ ነው እንደምታዩት። በጥበቡ ማሽ ተደርጎ የተጠለፈ ነው። በጣም የሚያምር ጥቅጥቅ ያለ ስራ ነው። አራት አርብ ነው ልብሱ። በጣም ነው የሚያምረው። በጣም ያደምቃል። ይሄ ካስተም ይሄ ሬዲሜድ ነው? እዚያ ሬዲሜድ ፍሪ ሳይዝ ነው። ወገቡ ላስቲክ ነው። ሬዲሜድ ሳይዝ አለው። ከዚህ ጋር ማብሮ መሄድ ለምሳሌ ቲሸርት፣ እዚህ ጋር ቲሸርቶች የተለያዩ ሳይዝ አዘጋጅተናል። ሁለቱ ይሄ ማች ያደረጉ ማች አድርገው መውሰድ ይችላሉ። በጣም አሪፍ። ሬድሜዶችን እንደዚህ በደንብ ካየናቸው እስኪ ወደ በትእዛዝ የሚሰሩት ጋር እንሂድ። እሺ እሺ። ብትን ጨርቆች በትእዛዝ የሚሰሩ እንደምታያቸው ሼልፋችን በጣም ሙሉ ናቸው። በጣም ብዙ አማራጮችን አዘጋጅተን ቀርበናል። የተወሰኑትን ከመሀል ለማውጥተን እዚህ ጋር ለእይታ ምቹ እንዲሆን ደርድረን እስቲ እያንዳንዱን ማየት እንችላለን። ሻይኔ ውስጥ የገባው ይሄ ስለሆነ እሺ፣ ከዚህ ጀምር። እሺ፣ ይሄ በጣም የሚያምር በአሁኑ ሰዓት ፋሽን የሆነ ጥበብ ነው። በጣም ቆንጆ ጥበብ ነው። በጣም ሰፊ ነው። በጣም ያን ያህል ባይጋነንም ሰፋ ያለ ነው። ላጭርም ለረጅምም ሰው ይሆናል። በጣም ቆንጆ ጥበብ ነው። አንገቱን ዲዛይን ደግሞ ደንበኛው በመረጠው መልኩ በክብ፣ በአራት ማዕዘን፣ በአይን ቅድ በሚፈልገው መልኩ መስራት ይቻላል በጥልፍ። ይሄ 12500 ብር ነው አልቆ ጥልፍ ተጠልፎ በሚያምር ሁኔታ ያለቀለት ማለት ነው። አልቆለት 12500 ብር ነው። እሺ በጣም ያምራል። ይሄኛውስ? ይሄም እንደምታየው ፈካ ያለ በጣም የሚያምር ቆንጆ ጥበብ ነው። ጎልደኑን ከባክግራውንድ ያለው ብላኩ አውጥቶት እንደምታየው በጣም የሚያምር ከለር ፈጥሯል። ይሄም አልቆ ተሰርቶ ተዘጋጅቶ 18500 ብር ነው። እሺ እቺ እቺ ደግሞ ከዛ ቀለል ያለች ሆና ግን በጣም ምታምራለች። አዎ እቺ በጣም በአሁኑ ሰዓት ፋሽን የሆነች ምታምር ጥበብ ናት። ቆንጆ ጥበብ ናት። አራት አርብ ትሰራለች። እሺ እቺ ስንት ትባላለች ዋጋዋ? በአቬሬጅ ስንት ነው የሚሰራው? በአቬሬጅ 10000 ብር ነው። 10000 ብር ማለት ነው። ትንሽ ከነዛም ቀነስ ይላል። ይሄ አስተያየት አለው። ሌላ ቀነስ ያለም እዛች ጋር አስተያየት አለች። አንድ ጥበብ አለነ እሷን ማየት እንችላለን። እሺ እሷን እናያት መጀመሪያ። እሺ እሺ። እቺኛዋን ትንሽ ቀነስ ትላለች ከሌሎቹ ያልከኝ? አዎ አስተያየት አላት። በጣም የምታምር ጥበብ ናት። እንደምታያት ስትለበስ የማትሰለች የተለያዩ ከለሮች አሏት። በዚህም የከለር አማራጭ አለች። ተቀራራቢ ነው ሁለቱ? አዎ አዎ ይለያያሉ። ይሄ ወጥ ከለር ነው፣ ሁለት ከለር ያለው። ይሄ የተለያዩ ከለሮች ገብተው የተሰራች ናት። የዚች ልብስ ዋጋ 7500 ብር ነው። 7500 ብር ያለቀለት ያለቀለት ከነ
አንገቱ ላይ ከመሰራ ሁሉ ነገር ያለቀለት 7500 ብር ነው። የዚህኛው ደግሞ 7000 ብር ናት። በብዛት እየሰራናት ሰዎችም እየወደዷት ያለች ጥበብ ናት። በዚህም ሶሊ አላየሁትም ደግሞ ቆንጆ ነው። ዩኒክ የሆነ ነገር ነው። ከለር በተለያየ ይሰራል። ከለር አለው ይሄ ራሱ በቀይ አለው። የዚህ ልብስ ዋጋ 9500 ብር ነው። 9500 ብር 9500 ብር ነው። ለሚዚዎች ለአጃቢዎች በማንኛውም ሁኔታ ቢሰራ ለማንኛውም ፕሮግራም የሚሆን የሚያምር ጥበብ ነው። ልክ ነህ፣ አሪፍ ነው። እስኪ ወደዛ ጋር እንሂድ። እሺ። እነዚህ ደግሞ ሳያቸው በጣም ሰፊ ሰፊ ናቸው። ትንሽ ወደድ የሚሉም ይመስሉኛል፣ አይን ውስጥ ይገባሉ። ይሄ እጅግ በጣም የምወደው እኔም የሚያምር አዲስ ነገር ነው። በጣም ነው የሚያምረው። አዎ፣ በጣም አዲስ ነው። የማይሰለች ቆንጆ ከለር ያለው ልብስ ነው። ለፕሮግራም በጣም ያደምቃል። ሄሎ ለማንኛውም ትክክል፣ ለማንኛውም ኦኬዥን የሚሆን የሚያምር ልብስ ነው። ስንት ነው ይሄ? ይሄ ተሰርቶ አልቆ 13000 ብር ነው። 13000 ብር። አሪፍ ነው በጣም። በጣም ቆንጆ ነው። በጣም ቆንጆ ነው። በጣም ውድ የሚባለው የትኛው ነው ከምትይዛቸው ውስጥ? አሁን በአጋጣሚ እዚህ ላይ ከደረደርናቸው ውስጥ ይሄ ልብስ ትንሽ ወደድ ያለ ልብስ ነው። እንደምታዩ ያምራል። እዚህ ጋር እጅግ በጣም የተወሳሰበ ነገር አለው። ይሄ እንደ ስዕል የሚሳል ሳይሆን ሸማኔው እያንዳንዷን መስመር ጠብቆ የሚሰራት ልብስ ናትና ጊዜ ይፈጃል። አንድ ወር አካባቢ ቁጭ ብሎ ሳይንቀሳቀስ ከቦታው ለምግብና ለተለያዩ ነገሮች ብቻ እየተሰራ አንድ ወር የሚፈጅ ጥበብ ነው። በጣም ቆንጆ ነው። ዩኒክ እንደሆነም በጣም ያስታውቃል። አዎ፣ በጣም የሚያምር ጥበብ ነው። የዚህ ልብስ ዋጋ አልቆ ተሰርቶ 25000 ብር ነው። 25000 ብር። ትንሽ ወደድ ይላል፣ ግን ያው ያምራል። ዩኒክ ነው ስለምናይ ትክክል ይገባዋል ብለን እናስባለን። በጣም በጣም። እሺ፣ ያቺኛስ? ይሄም በአሁኑ ሰዓት በጣም ተወዳጅ የሆነ የሚያምር ቆንጆ ጥበብ ነው። በጣም ያምራል። ፎቶውንም ላሳይሽ እችላለሁ በምን አይነት ዲዛይን እየተሰራ እንደሆነ። ወርቃማነት ራሱ በጣም ደስ ይላል። ብራይት ነው በጣም በጣም ፈካ ያለ የሚያፈካ የደስታ በደስታ ጊዜ የሚለበስ በጣም የሚያምር ልብስ ነው። ዋጋው 12500 ብር ተሰርቷል። በጣም ቆንጆ ነው። አዎ፣ በጣም የሚያምር ነው። አብዛኛውን አሳይተናል ብዬ አስባለሁ። ሌሎች አማራጮችንም መጥተው ተመልካቾቹ እንዲያዩ እጋብዛለሁ። እሺ፣ እናመሰግናለን በጣም መታችሁ ስለጎበኛችሁን። አንቺም የለበሽው በጣም የሚያምር ልብስ ነው። አመሰግናለሁ። በዚህ አጋጣሚ አድራሻችን ሽሮ ሜዳ ልክ ከታክሲ ማውረጃው ፊት ለፊት መካነ ኢየሱስ እንጦጦ ህንፃ ይባላል። እዛ ላይ አንደኛ ፎቅ 17 ቁጥር ነው የምንገኘው። በተጨማሪ ደግሞ ባሉበት ቦታ ሆነው ልብሶቻችን ማየትና መምረጥ ይችሉ ዘንድ የቴሌግራም ቻናል አለን። ዮናስ ጥበብ ብለው በአማርኛና በእንግሊዝኛ የተጻፈ የቴሌግራም ቻናል አለን። እዛ ውስጥ ገብተው ዲዛይኖቻችንን መርጠው ኮንታክት ሊያደርጉን ይችላሉ። እና በጣም አመሰግናለሁ። እኛም እናመሰግናለን ስላስጎበኝህ። እግዜር ይስጥልኝናል። ተመልካቾች እንግዲህ በዮናስ ጥበብ የነበረን ቆይታ ይህን ይመስል ነበር። አሁን ወደ ቀጣይ ቤት አንድ ላይ እንሄዳለን። አብራችን ሆኑ። እንግዲህ ተመልካቾች አሁን ቀጣይ ቤት ደርሰናል። የምንገኘው ሽሮ ሜዳ ባህል የገበያ ማዕከል ግራንድ ፍሎር ላይ ዩቲና የሀበሻ ቀሚስ ነው። አብራችን ሆኑ። ሰላም፣ እንዴት ነሽ? ሰላም። እሺ፣ ለተመልካች አስታውቂ። እሺ፣ ሰሜ ሀያት ይባላል። የዩቲና ሀበሻ ቀሚስ ፋሽን ባለቤት ነው። እንዴት ነው ገበያው? በጣም ገበያው ተጧጧፏል። አሁን ላይ አዳዲስ ልብሶች ከስተመሮች የሚፈልጓቸው ነው የፈለጉትን ትእዛዝ ደግሞ በትእዛዝ እንሰራለን። ምን አይነት የሀበሻ ቀሚሶች ነው የምትይዙት? ማለት ስንት አይነት ጥልፉ ጥበቡ እስኪ አንዳንድ እያልሽ አሳይ። እሺ፣ ከየትኛው ጀምርልሽ? አሁን ለምሳሌ ይህ ልብስ አለ፣ ሸመናው ይሄ ነው። ሲሸመን ማለት ነው ከሸማኔ ተሸምኖ እድር አድርገን ይመጣና ከዛም በኋላ አዲስ አመትም አይደል በዚህ ስታይል ይሰራል ማለት ነው። አዎ፣ አዲስ አመት ቢጫ ልብሶች ብዙ ጊዜ ነው እንደዚህ አደይ ባላቸው ነገሮች ይፈለጋሉ። ኦኬ። ይሄ አሁን ለዛ በትእዛዝ ነው የመጣ ወይስ ሱቃችሁ እራሳችሁ አስቀምጣችሁ ነው? ይሄ በትእዛዝ ነው የተሰራ። የከስተመር ትእዛዝ ሲኖር እንሰራለን። አሁን ይሄ ስንት ይባላል ዋጋው? ይሄኛው አሁን ላይ 7000 ነው። 7000 ሙሉ ጨርሻ አልቆለት ነጠላ አለ። በቃ ሙሉ አልቆለት 7000 ብር። በስንት ጊዜ ውስጥ ታደርሳላችሁ? እኛ ልብሶች ከአስር ቀን ጀምሮ ልብሶች እኛ ጋር ይደርሳሉ። አሁን አንዳንዴ ከፍ የሚሉ ልብሶች አሉ፣ ቀን የሚወስዱ እስከ 20 ቀን ባለው ልብሶች ይደርሳሉ። የአዲስ አመት ቀሚስ የአዲስ አመት ልበለው ብዬ ነው ስለሆነ ስንት ቀን ፈጃል? ይሄ በአስር ቀን ውስጥ ያልቃል። በአስር ቀን ውስጥ ከስተመር መጥቶ ይወስደዋል ከኛ ማለት ነው። ይሄኛውስ እስኪ እንደዚህ አይነት ይሄኛውስ? ይሄኛው ከስር የምታዩ ነገር ሽመና ነው። ተሸምኖ ከነጣ በኋላ እነዚህ የምታያቸው ጥልፎች እጁ ላይና
አንገቱ ላይ ያሉ መስቀሎች ያው ሶፊቱ ተነሳሳይ ነው ከ ይጫው ልብስ ጋር ግን የሚለየው የልብሱ ዲዛይን ይለያያል። የልብሱ ዲዛይን እና ማቴሪያሉ ከከለሩ ውጪ አው አንድ አይነት ነው። ሶፊቱም አንድ አይነት ነው ማለናቸው። ዋጋው እንዴት ነው? ከዚህኛው አንጻር እቺኛ 9500 ነው። 9500 ነው የምትባለው። እስኪ በእጅ ነው ደግሞ በእጅ የተጠለፈ አሳይ። እጅ ጥልፍ ላሳይሽ። እሺ አሁን ይሄ ምን ጥልፍ ነው ይባላል ነው ማለት ነው? በእጅ የሚጠለፍ በእጅ ጥልፍ ነው። ይሄ እንደምታዩ ንግስተ ሳባ ይባላል። ይሄኛው ፈትል ነው። ይሄ ተፈትሎ ነው የሚሰራው። ይሄኛው ደሙ ተደርቶ ነው ማለት የሚሆነው። ኦኬ። ይሄ ሎር ስራ ማለት አው ለጂ እንትን ተፈትሎ ነው ፈትልም ከስሙ ጀምሮ እንስጠጣም ማለት ነው። እንግዲህ እንደሳይሽን ትንሽ ለየት ያለዎቹ ከሌሎቹ በጣም ወጥም አለው። ስንት ይባላል ይሄ ዋጋ? ይሄኛው ዋጋ 22000 ነው። ንግስተ ሳባ ይባላል ልብሱ እና ሙሉ ለሙሉ እጅ ጥልፍ ነው። ይሄኛው ሃንድ ሜድ ነው በእጅ ነው ተፈትሎ የሚሰራው ማለት ነውና በእጅ ሲጠለፍ ደግሞ ስፋቱን አይተሽዋል። በጣም ሰፊ ነው። ለዛ ነው የተወደደው። አዎ ለዛ ነው። አሁን ይሄን የሚያዙ ካስተመሮች ለስንት ጊዜ ውስጥ ይደርሳል? ይሄ እስከ 20 ቀን ባለው 25 ቀን ባለው ይደርሳል። እስከ 25 ቀን ባለው ማለት ነው። የእጅ ስራ ስለሆነ የእጅ ስራ ስለሆነ አዎ። እንግዲህ ከዚህ ትንሽ ቀንስ የሚል ግን ብዙ አይነቶች ነው እርሽ አሉ ስላሳይሽ። እሺ ከእናቶቻችን ጊዜ ጀምሮ ስቲል የሚለበስ ልብሶች ናቸው። በጣም ነው የሚያምር። ይሄ ደግሞ ሳይዝ ትንሽ ጠበብ ይላል። ከዛ ረብ ትላለች። አዎ እቺ ኤምደብሊው ትባላለች። ኤምደብሊው ማለት ነው። ዋጋው ይሄ 15000 ነው። አዎ እንትኖቹ የሚቀንሱት እንዳልኩሽ ከስራቸው አንጻር ነው እንጂ ልብስነቱ ማቴሪያል አንድ አይነት ነው። ፋትልነቱ ይሄም ሽመና አለ ግን ያሰራሩ ሁኔታ ይቀንሳል። አሁን በጣም ነው የሚያምረው። ወርቃማ ከለር አዎ። ይሄ ጎልደን ነው። ያው ወደ አዲያራም እንትን ይላል ከለር ነው። ቢጫ ነው። ብዙ ቢጫ ነገሮች ይታያሉ። አዎ አዲስ አመት እንደሆነ አዲስ አመትም እንደሆነ ይሄ ቢጫ አዲያም ይባላል። ልብሱ ከጀርባ ይሄ ቅርብ ነው። ልብሱ ጥልፍ ነው። አዎ ሽመና አለ። በስተቀር ከዚህ ነው። ይሄ ጥልፍ ነው። ፈትል ነው ልብሱ። ሁሉም አንድ አይነቶች ናቸው። ልብስነታቸው ስራው ነው። ዋጋው 15000 ብር ነው። ከሁለቱ ቀነስ ይላል ማለት ነው። ከሁለቱ ቀነስ ይላል? አዎ ከነዚህ ቀንሳል። 15000 ብር። ይሄ 15000 ብር። በጣም ነው የሚያምረው። እሺ እስኪ ስለዚህኛው ቀሚስ ደግሞ አንዳንድ ነገር ብትይኝ። እሺ ይሄኛው እንደምታይ ወደ ፒንክ ይሄዳል ከለሩ ነው። ሰፊ ጥለትም ነው። በጣም ሰፊ ነው። አዎ በጣም ሰፊ ነው። ብዙ ጊዜ ይሄ ለሙሽሮች ነው የምንሰራው። ሙሽሮች ሲመጡ ለምላሽ እንሰራዋለን። እንደነዛ ይለያያል። አዎ ይለያያል። ያሁን ጥበብ ነው ስራው። ሲሸመንና ይሄ ሲሸመን ይለያያል። ይሄ ለምወጥ ነው። እሺ እቺ ነው ቀሚስ። እሺ እቺ ነው እንደምታየው ጥበብ ነው ስራው። ልክ ፒንኩ እንዳየሽው እንደዛ አይነት ጥበብ ነው። ከሱ ትንሽ በእንትን ሳይዝ አንስትላልች እና አይነቱ ትንሽ ይላል መሰለኝ። አዎ አሰራሩ ይለያል። ይህም ሽመና ነው። ልክ እንደነሱ ትንሽ እስከ 15 ቀን 20 ቀን ባለው ይወስዳል ጊዜ። አዎ ይወስዳል። ኦኬ። እጃም አንድ አይነት ነች መሰለኝ። አዎ ስራው ትንሽ አንገቱ አካባቢ ነው የሚለየው ስታይሉ ስራው ማለት ነው። ይሄ 13000 ከዛ የሚቀንስበት ምክንያት ያው ሳይዙ ነው። አዎ አሰራሩ ይለያያል። ይሄ እናሱ ማለት ነው ሴንቲዎቹ ማለት ነው። እሺ እስኪ ቀነስ ደግሞ የሚለውን አሳይ። እሺ ይሄኛው ነው ከነዛ ዝቅ ነው ማለት ነው። ግን ሞገስ አለ በጣም ከለም ደም ቀላይ ደማቅ ቀይ ነው። ስፋቱ ራሱ በጣም ከ60 ሴንቲ ይሆናል። ግን ልዩነቱ ምንድነው? ይሄ ልሙጥ ነው ስራነቱ ማለት ነው። ቅድም እንዳልኩሽ እስከ 3 ቀን 4 ቀን ባለው ያልቃል ይሄ ልብስ። እነዛ ውድ የሚያረጋቸው ጥበብ ስራቸው ነው። ኦኬ። ብዙ ልፋት የለውም። ብዙ ልፋት የለውም። በጣም የሚያምረው በሌላ ከለሮችም አሉ። በተለያዩ ከለሮች ከስተማር በሚፈልጓቸው ከለሮች አሉ። ስንት ነው ዋጋው ይሄ የሚባለው? ይሄ 8 8 ሺህ አልቆለት ማለት ነው። ነጠላ አለ። አዎ ከነጠላ ጋር 8 ሺህ ማለት ነው። 8 ሺህ እንግዲህ ከሞላ ጎደል ሁሉንም ነገር አስጎብኝተሽናል ብዬ ተስፋ አደርጋለሁ። በጣም እናመሰግናለን ስላስጎበኘሽን። ቀረ የምትይው ነገር ካለ ለተመልካች? እሺ እኔም በጣም አመሰግናለሁ እኔ ብላችሁ ስለመጣችሁ። እኛ ጋር እንዳልኩሽ ልብሶች በ
ቀነ ቀጠሮ ምናደርሰው ኦንታይም ነው የሚደርሰው። የራሳችን ጣላፊ የራሳችን ሰፊና የራሳችን ሻማኔዎች አሉ እና መተው ይዘዙ። እሺ አጭቺ በዩቲና ያለሽ አቀሚስ የነበረን ቆይታ ይመስላል። አሁን ደግሞ ወደ ቁጣይ ቤት አንድ ላይ እንሄዳለን። ተከታተሉ። ተመልካቾች አሁን ደግሞ ቀጣይ ቤት ደርሰናል። የምንገኘው 22 አዲስ ስቴዲየም በክተራ ፊት ለፊት ማርቲ ጥበብ ነው። ከኔ ጋር አሁን ሰላም እንዴት ነሽ? እንዴት ነሽ? እስኪ ራስሽ ለተመልካች አስተዋውቂልን። እሺ ስሜ ማርታ ሱኒ ይባላል። የሀገር ባህል ልብስ ነው የምንሰራው። የተለያዩ የሀገር ባህል ልብሶችን እንሰራለን። እሺ እስኪ ምን አይነት የሀገር ልብሶች ነው የምትይዡ? ስንት አይነት ነው የምትይዡ? ዋጋቸው እንዴት ነው እያልሽ አሳይ። አገር ልብሶቹ ያው ደንበኞቻችን በሚፈልጉት አይነት የነሱንም ፍላጎት እንትን ባለ መልኩ ነው የምንይዘው። ማለት ከስተመር በሚያዘን እነሱ በሚፈልጉት ነው። እንደገና ደግሞ እንደዚህ ገበያ እናዘጋጃለን እና በከስተመሩ ፍላጎት የተለያየ ዲዛይኖች ነው የምትሰሪው ማለት ነው? ብዙ ኦርደሮች በትእዛዝ ነው ብዙ ጊዜ የሚሰራ ወይስ ሬድሜድ ልብሶችም ትይዣለሽ? ሬድሜድም አለ፣ ግን ብዛት በትእዛዝ ነው። ደንበኞቻችን ከተለያየ ቦታ ሲያዙ እነሱ በሚፈልጉት ከለር በሚፈልጉት ዲዛይን እናዘጋጃለን። እስኪ ሬድሜድ ከሰራሻቸው አንዳንድ ነው የተወሰኑት ናሳየ። ሬድሜድ አሻንጉሊቶቹ ላይ ካሉት ውጭ እነዚህ ሬድሜድ የሚሰሩት ናቸው። ኦኬ ይሄ ቀለል ያለ ሲምፕል ያበሻ ልብስ ይመስለኛል። አዎ ብዙም እንትን ያለ አይደለም፣ ቆንጆ ነው፣ ቀለል ያለ ነው። ጥልፍም ሁለት አይነት አለ፣ ማሽንም እጅም አለ። እንደ ሰው ፍላጎት ማሽን ለሚፈልግ ማሽን ጥልፍ፣ እጅ ለሚፈልግ ደግሞ እጅ ጥልፍ ይሰራል። ይሄ አሁን በከለር መተው ሊያገኙ ይችላሉ ማለት ነው? ገዝተው ለቸኮለ ሰው ይሆናል። አዎ ስንት ነው ዋጋው የሚባለው? ይሄ ዋጋው በእጅ ጥልፍ ሲሆን 8500 ብር ነው። በማሽን ሲሆን ደግሞ የ1500 ብር ልዩነት ይኖረዋል። ዝቅ ይላል ወይስ ከፍ ይላል? ዝቅ ይላል በማሽን ሲሆን። የእጅ ሲሆን ደግሞ ከፍ ይላል። በእጅ ሲሆን ይጨምራል። እሺ እስኪ አሻንጉሊት ያሉት እንያቸው። አዎ ይሻላል። እነዚህ አሁን እንትን ናቸው አይደለ? ሬድሜድ ናቸው። እነዚህ አሁን የሚሸጡ ናቸው፣ ሬድሜድ ናቸው። እስኪ እቺኛው ምንድን ነው ልዩነቱ? አሁን ከቅድም ካሳየሽ አሁን ይሄ እንዳልኩሽ ማሽን ጥልፍ ነው። ማሽን ጥልፍ ነው፣ ለገበያ ያዘጋጀ ነው ነው ሰው መጥቶ። ዋጋቸውስ ልዩነት አላት ከዚችኛው ጋር? ከዚህኛው ጋር ይለያያል። አሁን ይሄ 6500 ብር ነው። የማሽን ጥልፍም ስለሆነ የተወሰነ ቅናሽ አለው። እሺ እጅ ጥልፍ ነው፣ በጣም የምታምር እዚህ ጋርም ጥበብ አላት። እቺ ስንት ነች? እቺ እጅ ጥልፍ ነች፣ ቀጭን ነች። አሁን ደግሞ ቀጭን ብዙ ሰው ይፈልጋል፣ ይወዳል። እኔም እንደለበስኩ አንቺ የለበሽ በጣም ነው የሚያምረው። እንደዚህ አይነት ነገር አለ። ቀጭን ጥልፎች ሲሆኑ ያው እንደ እንትኑ ነው፣ እንደ ጥለቱ አይነት ነው። በነገራችን ላይ የሀገር ልብስ እንደ ጥለቱ አይነት ነው እና እንደሚገባበት የጥልፍ አይነት ነው። ይሄ አሁን 5000 ብር ነው። 5000 ብር። እሺ እቺኛስ? ቀለል ያለች ትመስላለች፣ ለየት ያለች ነች። አዎ ይሄ ቀለል ያለ ልብስ ነው። አሁን ፈትል ፋሽን አይደለም? አዎ ፈትል ፋሽን ነው። በተለያየ መልኩ እንሰራለን፣ ሰው በሚፈልገው አይነት ማለት ነው። ሬዲሜድም አለ፣ በትእዛዝ የሚሰራል ማለት ነው። ስንት ይባላል ይሄ አሁን? ይቺ 4500 ብር። 4500 ብር። እሺ ውጪ የቆመችው ትንሽ ለየት ያለች ያቺ እንደ ቶፕ ለታይት አላባሽ ምናምን የምትሆነች ከለር ማንኛውም ንክር የሚባለው አይነት ነው። በተለያየ ከለር ይመጣል። በማንኛውም ከለር ሰው በሚፈልገው ከለር መስራት ይቻላል። ዲዛይኑን በተለያየ መልኩ ይሰራል። ዲዛይን አለ እዚሁም ሬዲሜድም አለ። ሬዲሜድም አለ። ስንት ነች ያቺኛው? ይቺ 1500 ብር። 1500 በጣም አሪፍ። አሁን ደግሞ ብትን ከምትያቸው ከኦርደር ከምትሰሩት የተወሰነ አሳይን። ቆንጆ ነው ብትን። እንግዲህ የተለያዩ ብትኖች ናቸው ያሉ። ኦርደር ብቻ ሳይሆን ይሄ እኛ ዝም ብለን ሱቅ ውስጥ አስቀምጠ ነው ሰው ሲመጣ አይቶ ሊመርጠው የሚችል አይነት ነገር ነው እና ሰው መጥቶ ከዚህ ውስጥ የወደደውን ይቺን ስሪልኝ ቢል አውጥተን በትእዛዝ እንሰራለን። በስንት ጊዜ ውስጥ ታደርሳላችሁ? እዚህ ካለን ጨርቁ እዚህ ካለው ከተመረጠ ማሽን ጥልፍ ከሆነ በሳምንት ጊዜ ውስጥ ማሽን ከዚህ ካልሆነ እጅ ጥልፍ ከሆነ ደግሞ የእጅ ጥልፍ ትንሽ ጊዜ ስለሚወስድ አንድ 15 ቀን እንወስድባቸዋለን ማለት ነው። 15 ቀን። ስለዚህ አንድ ሳምንት እስከ 15 ቀን፣ ከአንድ ሳምንት እስከ 15 ቀን በእጅም በማሽንም ጥልፍ ሊደርስ ይችላል። እሺ ቆንጆ የምትያቸውን እስኪ ለተመልካች እንደ አማራጭ የሚሆን አሳይ። የሀበሻ ልብስ ሁሉም ቆንጆ ነው። አንዳንዴ አይናዋጅም ነው የሚሆነው ና ልክ ነሽ። የሰው ቴስትም ነው። አዎ ልክ ነሽ። እና ጥበብ ከተባለ እነዚህ ጥበቦች አሉ። አሁን እንደውም ትንሽ ኦልዲስ የሆኑት ነገሮች እንደ ፋሽን እንደ አዲስ እየመጡ ነው ና እቺ በጣም ታምራለች።
ዋጋቸው በጣም ልዩነት አለው። እዚ አሁን ሬዲሜድ ካሳየሽን ጋር እነዚህ ሲሰሩ በስንት ነው የሚያልቁት? አሁን እነዚህ እንዳልኩሽ የጥበቡ ሁኔታ ይወስናል አላልኩሽም? እኛም ለገበያ ስናዘጋጅ በጣም ውድ ነገር አናዘጋጅም። ሰው መጥቶ ቀለል ያለ ነገር ስለሚፈልግ ትዛ ሲሆን ግን ሰው አስቡበትም ስለሚመጣ ውድም ቢሆን ይሄ እንደዚህ ነው ብለን ነግረናቸው ያመኑበትን ያሰራሉ። እነዚያም በጣም ነው የሚያማምሩት። እነዚህ በስንት ያልቃሉ ተሰርተው? አሁን እንዳልኩሽ በእጅም በማሽንም ጥልፍ ስላለ ያው እንደየንትኑ ይለያያል። ይሄኛውን በእጅ ጥልፍ ከሆነ እስከ 13000 ብር ድረስ ይደርሳል። በማሽን ሲሆን ደግሞ እንዳልኩሽ 11 10 እያለ ይሄዳል። ያው አሁን ያለው ነገር በየጊዜው ስለሚቀያየር ዛሬና ነገ አንድ ስላልሆነ ዋጋው እየጨመረም እየቀነሰም እየጨመረም ሊሄድ ይችላል። ሌላ ይቀር አላሳያችሁ የምትይው ነገር ካለ? ሌላ ያው ቀጫጭን ጥለቶች አሉ። እንደገና ደግሞ ሰው አሁን ቀለል ከነዚህም ቀለል ያለ ነገር ሲፈልግ እንደዚህ ልሙጥ የሆኑ ነገሮች አሁን እነዚህ ሰካራም ነው የሚባሉ ማለት አንድ ክር ሆኖ የተለያየ ከለር ሲሸመን የተለያየ ከለር ሊወጣ ይችላል። ልክ እንደዚህ ነገር ማለት ነው። ያምራል ደግሞ ያደምቃል። አዎ ያምራሉና አሁን ከልሙጥ መደብ ስለሆነ ማለት እንደዚህ ጥበብ ስላልሆኑ ከልሙጥ እንትኖች ስለሚመደቡ አሁን እነዚህ ቀለል ባለ ዋጋ አንድ አይነት ስትሆኚ ግሩፕም ስትፈልጊ መዘነጥ ይችላል። ለሰርግም አንድ አይነት ማስተፋት ይችላል። ይሄ በስንት ነው የሚያልቀው? እነዚህ እንዳልኩሽ በማሽን ከሆነ 5 በእጅ ከሆነ ደግሞ እንደ ጥልፉ ስፋት ጥበት ምናምን ይለያያል። ግን በአቨሬጅ 5000 ነው አብዛኛው ጊዜ የሚያልቀው። እንደዚህ አይነት ነገሮች ከ5 ይጀምራሉ። እና ሌላ ያላያችሁት ነገር የተለያዩ ስካርቦች አሉ። እኔ ወምሩ ስካርቦች አሉ። ስካርፍ ይሸጣል? አዎ ስካርፍም ይሸጣል። የሚያማምሩ ናቸው በጣም። አዎ ያማምራሉ። ሰው መጥቶ ስካርፍ ሲፈልግ ለምርቃትም ለስጦታም ለተለያዩ ነገሮች ብድግ አድርጎት ይዞት የሚሄድ ቆንጆ ጊፍት ነው። ውጭም ለሚሄድ ሰው ልክ ነሽ። እና ሌላ ደግሞ የወንዶች እናዘጋጃለን በትእዛዝ። ብዙ ጊዜ ሬድ መሄድ ስለማሄድ ወንዶች ሲያዙን ነው የምንሰራው እንጂ የተለያዩ የወንዶች ልብስም እንሰራለን። እሺ፣ እንግዲህ ስላስጎበኘሽን በጣም እናመሰግናለን። እኔም አመሰግናለሁ። እንግዲህ ተመልካቾቼ በማርቲ ጥበብ የነበረን ቆይታ ይሄን ይመስል ነበረ። የዛሬ ቪዲዮ በአጠቃላይ ይሄን ይመስላል። አብራችሁን ስለቆያችሁ እናመሰግናለን። እንደዚህ አይነት ቪዲዮዎች ደግሞ በምንለቅ ሰዓት ቶሎ እንዲደርሳችሁ ላይክ፣ ሰብስክራይብ እና ሼር ማድረግ እንዳትረሱ። እንዲሁም ደግሞ አስተያየት ካለዎት ኮመንት ላይ ያስቀምጡልን። ለዛሬው ቻው።